ጤና ይስጥልን የዘና ሀገሬ ተመልካቾች እንዴት ናችሁ? እንግዲህ የዛሬ ፕሮግራማችን ትኩረት በአዲስ አበባ ጎዳናዎች ላይ የምናያቸው እንደዚህ ያማሩ የግድግዳ ላይ ስዕሎች ወይም ግራፊቲ አርቲስት የተመለከተ ነው የሚሆነው። እንግዲህ በከተማችን ላይ ያሉት እነዚህን ቦታዎች ዞር ዞር ብዬ የማስቃኛችሁ ይሆናል። እንዲሁም ከሰዓሊዎቹ ጋር ጥሩ ቆይታ ማድረግ ነው የሚሆነው። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ ጋብዛለሁኝ። መልካም ጊዜ። የጎዳና ላይ ጥበብ ረጅም ታሪክ ያለው ሲሆን ከጥንታውያን የዋሻ ላይ ግርግዳ ስዕሎች አንስቶ እስከ ኒውዮርክ የባቡር መስመሮች ከዛም አልፎ በማደግ ላይ ባሉ ሀገሮች የቤትና የመንገድ ዳር ግርግዳዎች ድረስ የሚዘልቅ ነው። የጎዳና ላይ ስዕል ወይም በእንግሊዘኛው ግራፊቲ በ20ኛው መቶ ክፍለ ዘመን የታየ ክስተት ሳይሆን ከ7000 ዓመት ዓለም በፊት በተለይ በአርጀንቲና በሚገኘው በሳንታ ክሩዝ ዋሻዎች ላይ የታየ መሆኑን ታሪክ መሰክራል። በዚህ ዋሻ ውስጥ በእጅ መዳፍና በጣቶች የታተሙ ስዕሎችም ተገኝተዋል። ከዚህም በተጨማሪ ዓለም በስነ ጽሑፍ መግባባትን ሀብሎ ሳይጀምር በተለያዩ ግርግዳዎች ላይ ሐሳቡን በስዕል መልክ ያሰፍር እንደነበር ታሪክ የሚናገረው እውነት ነው። ከ200 ዓመት ዓለም በኋላ ደግሞ በሮምና በግሪክ ጎዳናዎች ላይ የሚዘወተሩት እነዚህ የመንገድ ላይ ስዕሎች አንዳንዶቹ ሃይማኖታዊ፣ አንዳንዶቹ ደግሞ የተለየ ፍልስፍናን የሚያንጸባርቁ ይዘቶች ነበሯቸው። የጎዳና ላይ ስዕሎች በብዛት እየተስፋፉ የመጡት ከሁለተኛው የዓለም ጦርነት በኋላ ሲሆን በተለይ የኒውዮርክ ከተማ ለዚህ ጥበብ ተመራጭ ቦታ ሆና ለረጅም ጊዜ ቆይታ ነበር። አብዛኞቹ የጎዳና ላይ ጥበቦች መነሻቸው ብሶትና የድምጽ መታፈን ሲሆን አርቲስቶቹ የታፈነውን የማህበረሰብ ድምጽና ብሶት ከአፋኝ አካላት ጋር ድብብቆሽ ውስጥ በመግባት በተለያዩ እይታ በሚበዛባቸው ቦታዎች ላይ ስዕሎችንና ታላላቅ ሐሳብ ያላቸውን ጽሑፎች ያስቀምጡ ነበር። ይህ ጥበብ በበርካታ ሀገራትም ህጋዊ የጥበብ ስራም አልነበረም። ከጥበባዊ ፋይዳው ይልቅ አመጽን የሚያነሳሳና በመሪዎችም ዘንድ ፍቃድ የተሰጠው አልነበረም። ከ1880ዎቹ በኋላ የጎዳና ላይ ጥበብ ብሶትንና ተቃውሞን ከመግለጹን ባሻገር ጎዳና ለሰዓሊዎቹ እንደ ካንቫስ ማገልገል ጀመረ። የተለያዩ አርቲስቶች ከጠባቡ አሸራቸው የጎዳና ላይ ግድግዳዎችን፣ ከጥቂት ተመልካቾች ደግሞ በርካታ ስራዎቻቸውን የሚያዩላቸውን ተመልካቾችን መረጡ። ለዚህም ደግሞ በርካታ ሰዎች የሚመላለሱባቸውና የሚሰበሰቡባቸውን ቦታዎች ይመርጡም ነበር። ይህ ጥበብ ታዲያ በሀገራችንም የተለያዩ ጎዳናዎች ላይ ከቅርብ ጊዜያት ወዲህ እየታየ ሲሆን በተለይ መዲናችን አዲስ አበባ ደግሞ እነዚህ ብዙ የጥበብ ስራዎች የሚታዩባት ከተማ ናት። ተመልካቾቼ እንግዲህ አሁን ደግሞ የምገኘው እነዚህን የሚያማምሩ ስዕሎች ከሳሉ ከአንዲት ሰዓሊ ጋር ነው። ስሜ በእምነት ሰለሞን ይባላል። ይህን ስራ የሰራ ነው ፈረንሳይ ኤምባሲ ባወጣው የውድድር ሪኩዌስት መሰረት ነው እና እኔ የመረጥኩት ቶፒክ ወንድማማችነት የሚለው ነበር። ወንድማማችነትን እኔ በምረዳው መልኩ አንድ ልብ መኖር ነው በሚለው እንደዚህ ባለ ሁኔታ ገልጫዋለሁ ማለት ነው። እንዴት ነው ብዙ ጊዜ ነው ይህንን ስራ መስራት ከጀመርሽ ወይስ የትኛውን የስዕል አይነት ነው የምትመርጭው? ኦኬ፣ እኛ የምንሰራቸው ስራዎች እንዲህ ግድግዳ ላይ ወይም ሙራል አርት የሚባሉትን ነው በብዛት እና ትንሽ ቆየት ብለናል። አንድ 3-4 አመት ሆነናል ሙራል አርት መስራት ከጀመርን ማለት ነው። በከተማችን በተለያዩ ቦታዎች እነዚህን ከተማውን የሚያደምቁ የተለያዩ ስዕሎችን እያየን ነው እና እንደው ጥቅሙ ምንድን ነው ትያለሽ? ማለት ባይሳልባቸው ልታዩ የሚችሉት ኮንክሪት ከለር ነው እና
ሞር እንደዚህ ስታዩ ደግሞ ውበት ሰጣቸዋል። ከውበቱም በላይ ደግሞ የኛን መልካም የሆኑ ሐሳቦችና መልካም የሆኑ መልክቶችን በሚያምር መልኩ ለህብረተሰቡ እናስተላልፍበት መንገድ ነው። አዛ ደግሞ ከተማዋንም ያሳምራታል፣ ደስ የሚል ቪው ይሰጣል። በእኛ ሀገር እንግዲህ እነዚህ አይነት የግድግዳ ላይ ጥበቦችን ለመስራት በጣም አስቸጋሪ ነው ይባላልና እንደው አስቸጋሪ ከሚባሉት ነገሮች ምን ታነሻለሽ? አስቸጋሪነቱ አንደኛ ከባድ ነው፣ ፀሐዩ፣ አየሩ ፊዚካሊም ብዙ አይነት እንትኖች ይጠይቃል፣ ብዙ ኃይል ይጠይቃል። ከዛ ውጪ ግን የምንገልጻቸውን ሐሳቦች ሚስኢንተርፕሬት ይደረጉብናል በብዛትና ብዙ ጊዜ እኛ መልካም ነገሮችን እንጂ መጥፎ ነገር ወይም ደግሞ ከሀገራችን ባህል የወጣ ነገር ህዝብ ፊት ማቅረብ አንፈልግም። ሶ እሱን ነገር እኛን ጠይቀው መልእክታችንን ቢረዱ ደስ ይለናል። ዋናው ትልቁ ችግር እሱ ጋር ነው። ማህሌት ነገደ ኢየሱስ እባላለሁ። አርክቴክትና አርቲስት ነኝ። ያው ስዕሉን እንደምታዩ ራሷ ትናገራለች፣ ግን እስቲ ለማስረዳት እሞክራለሁ የተወሰነ ያህል። በጣም ሚስጥራዊ አይነት ይመስላል። ምትስቅ ናት፣ ከእንደገና ሰንሰለት አላት በጥሳ እንደዚህ። እንግዲህ እስቲ ስለ መንገድ ላይ ስዕሎችና አንቺም ወደዚህ ሙያ የገባሽበትን አጋጣሚ ንገር። እሺ፣ ያው ወደዚህ ሙያ የገባሁት ከድሮ ጀምሮ ነው። ከልጅነት ጀምሮ ያደገ ስኪል ስለነበረ በእሱ መሰረት ነው ዴቨሎፕ እያደረግ ነው የመጣ ነው። ከዛ በኋላ ግን ወደ አርክቴክቸር ፊልድ ስመደብና ስገባ ሞር ቢውልድ እንዳደርገውና ክሬቲቭ የሆነውንም ፓርት ደግሞ በደንብ እንዳጠናው ረድቶኛል። ከሱ በኋላ ሞር ኦፍ ተመርቄ ስወጣ ደግሞ የራሴን ፓሽን መከተል እንድችል ስለረዳኝ ያው ወደዛ ወደ አርቱ ቲልት አድርጌያለሁ ማለት ነው። እንደው የግድግዳ ላይ ስዕሎች ከሌሎቹ የአሳሳል አይነቶች በምንድን ነው የሚለዩት? የግድግዳ ስዕል በጣም ይለያል። አንደኛ ስኬል ዋይዝም ስታዩ በጣም ትልልቅ ስዕሎች ናቸው በብዛት የሚሰሩትና ያንን ስኬል እንትን ለማድረግ አቺቭ ለማድረግ ብዙ ኢነርጂ ይጠይቃል፣ ብዙ ዴዲኬሽን ይጠይቃልና ብዙ ፈተናዎችም አሉት። በተለይ ደግሞ ውጪ ላይ ስትሰሪ ከሰው ጋር ያለሽ ኢንተራክሽን፣ ሰው የሚሰጥሽ ኮሜንት አለ፣ የሚናገርሽ ንግግር አለ። በዛው ልክ ደግሞ ኢንቫይሮንመንቱም ደግሞ ፀሐዩም ድካሙም እንደዛ ነገሮች ስላሉ በደንብ ምንድነው ፈተና ያለው ስራ ነው። ግን በዛው ልክ ደግሞ ብዙ ነገርን ኤክስፕረስ ማድረግ ስለምቺ ከብዙ ሰው ጋር ኢንተራክት ማድረግም ስለምቺ በዛው ልክ ኢንጆይብል የሆነ ስራ ነው የውጪ የግድግዳ ስዕል። እስቲ ስለ ስዕልሽ እና እንደው ይህንን ስዕል ለመስራት ምን ያክል ጊዜ ፈጀብሽ? እሺ፣ ስዕሉን ለመስራት የፈጀብን አይ ቲንክ አንድ ሳምንት ነበረ መሰለኝ። የዛን ጊዜ ውድድርም ስለነበረ በሁለት ሳምንት ነበር መጨረስ የነበረብን፣ ግን ያው በአንድ ሳምንት ጨርሰን ነበረኛ። እና ስዕሉ ሶስት ኮንሰፕቶች ነበር የተሰጡን። የኔ የነበረው ሊበርቲ ነበረ እና ዘ ሆል ኮንሰፕት የወሰድኩት ፍሪደም ኢዝ ቢዩቲ ፍሪደም ኢዝ ስትሬንግዝ የሚል ኮንሰፕት ነበር እና ይህን ስትሬንግዝ እና ቢዩቲ የሚለውን ኮንሰፕት ሞዲፋይ አድርጌ በእኔ ኤክስፕሬሽን ለመግለጽ ነው የሞከርኩት። እና ስታዩ ስዕሉ ላይ ሶስት ሰንሰለቶች አሉ። አንደኛው የአስተሳሰብ ገደባችንን ነው የሚያመለክተው፣ ሁለተኛው ደግሞ የእንቅስቃሴ ገደባችንን ነው የሚያመለክተው፣ ሶስተኛው ደግሞ ማንነቷን እንዳለ ያሰራት ገደብን ነው የሚያመለክተው። እና ያው በጥንካሬዋ በጥሰዋለች። ከዛም ደግሞ ይህንን አንድ ላይ ተጠቃለው ደግሞ ውበት እንዳለው እና ጥንካሬ ፍሪደም ነፃነት ውበት እንዳለውን ፖርትሬ ያደረግኩበት ስዕል። አሁን ደግሞ የምገኘው እንግዲህ የግድግዳ ላይ ጥበብን ከሚስሉና ረጅም ጊዜያትን ካስቆጠሩ አንድ ወጣት ሰዓሊ ጋር ነው። እስኪ ራስን አስተዋውቀኝ። ሞክስ እባላለሁ። ስትሪት አርቲስት ነኝ፣ ወይም በአማርኛ የግድግዳ ላይ ሰዓሊ። ሰዓሊ እንደ አኳኋንህን ሳየው ትንሽ ለየት አለብኝና ለምንድን ነው ይሄ ገጽታ የተመረጠው? ስራው መንገድ ላይ የሚሰራ ስራ ስለሆነ ብዙ ጊዜ ፀሐይ ምናምን ይመታናል እና ከኮፍያ የኛው ይሻላል ብዬ መጀመሪያ መረጥኩት። ከዛ በኋላ ደግሞ ያው የሰውም የሆነ ትኩረት ምናምን ስለሚስብ ትኩረት ስለሳበልኝ አንድ እሱንም ለዛም ተቀበልኩት ነው። በርካታ ቦታዎች ላይ ለበርካታ ጊዜያት ነው እና የግድግዳ ላይ ስዕልን ስትስል የነበረው። እንደው ምን አይነት ችግሮች ያጋጥሙ ነበር? ቻሌንጅ ከአንዳንድ ግለሰብም የሆነ ቻሌንጅ ይኖረዋል። እንድትሰሪ አይፈልግም፣ ቢኮዝ የሆነ ኔጌቲቭ የሆነ ነገር የምታስተላልፊ ስለሚመስለው አብዛኛው ሰው እንዲሰራ አይፈልግም። ግን ስራው መውጣት ሲጀምር የሆነ ካራክተሮቹ መታየት ሲጀምሩ ምናምን ከዛ ሁሉም ሰው ደስተኛ ይሆናል። በቃ ጠንክር፣ አሪፍ ምናምን። አንዳንዱ ቀለም ካልገዛውልህ ይላል እና ደስ የሚል ፊድባክ አለው። ሌላኛው ቻሌንጅ ደግሞ ከመንግስት ጋር ያው ሌጋል ለማድረግ ይህንን ነገር
ሌጋል ስላልሆነ ፕሮፐርቲውም ያንቺ ስላልሆነ ሌጋል ለማድረግ ብዙ ችግሮች አሉ። ወይን እንግዲህ አሁን በጣም በበርካታ ቦታዎች ላይ እንደዚህ በጣም ደመቅ ደመቅ ያሉ ግርግዳዎችን እየተመለከትን ነው። አዲስ አበባን እንግዲህ የተወሰኑ ቦታዎችን ሙሉ ቀይሯል ተብሎ ይታመናልና አንተ እንደው ወደዚህ ስዕል አርት ስትመጣለ እንደሄኛው የግርግዳ ስዕል ወይም ግራፊቲ የተመረጠበት ምክንያት ምንድን ነው? ስጀምር መጀመሪያ አርት ውስጥ ነበር የነበርኩትና ከዚህ ራቀ ነው ግን አርት ውስጥ ነበርኩኝ። ሶ ከአንድ ከስድስት ሰባት አመት በፊት ግርግዳ ላይ አንዳንድ ቢዝነሶችን መቀበል ጀመርኩኝና ፋይኖት ወደ ግርግዳ ይሄድ እንደ ኤክስፖዠሩ ብዙ ሰው ሊያይልሽ የሚችለው ሸራ ላይ ከምትሰሪ ይልቅ ግርግዳ ላይ ብትሰሪ ብዙ ሰው ያየዋል። በዛ ላይ ደግሞ ነፃነት አለው። ውሱን አትሆኝም ትንሽ ስላልሆነ ግርግዳ ሪላክስድ ሆነሽ ትሰሪያለሽ። እዚህም የተለያዩ ቦታዎች ላይ ስዕሎች እንዳሉ ነው የተረዳሁት። እስኪ ደግሞ አሁን ያሉን ቦታዎች ዞር ዞር ብለ ምን አይነት ስራዎች እየሰራ እንደሆነ ታሳይኛል። ማለት ፈረንሳይ አካባቢ ነው ያለው። ፈረንሳይ አካባቢ ማለት ደግሞ ስራዎች ምናምን ኤክስፐሪመንቴንም ሰራው እዚህ ሰፈር ውስጥ ነው። ሰፈር እዚህ ስለሆነ ሶ ወደዛ ጋ ያሉት ስጀምር የሰሯቸው ናቸው። በጣም የቆዩ ስራዎች ናቸው። ይሄኛው ደግሞ ዋግሜ ላይ የሰራው ስራ ነው። ስለነዚህ ስዕሎች የተሰጠ አስተያየት ይኖረው? አስተያየት ይሰጣል። ያው ፖዚቲቭም ሆነ ኔጌቲቭም ሆነ ግን ከ አብዛኛው ጥሩ መልክ ጥሩ ነገር ነው እንት ነው ይሉኝ። ቢኮዝ ይሄ ግርግዳ መጀመሪያ ላይ ባዶ ሲሚንቶ ነበረ። ስለዚህ ካላር መሆኑ አንድ ነገር ነው። ሲቀጥል ደግሞ አይዲያዎቹን አይተው አንዳንዱ ሚስማማ አለ ግን ባዶ ከመሆን ይሻላል የሚል ይበዛል። ኔታይሽ ስሪ እንግዲህ በጣም የሚያምር ስራ ነው። ከዛ ከላይም ከድልድይ ጋር ሆነንም ስናየው እንግዲህ መገናኛን ደመቅ ካደረጓት ስዕሎች መካከል ይሄኛው በጣም ልዩ ሆኖ አግኝቼዋለሁና እስኪ እዚህን ስዕል ደግሞ ታሪክ ንገረኝ። ይሄንን ስራ የሰራሁት ክረምት ላይ ነው። ያው ነው ክረምት ላይ ከዝናብ ጋር ምናምን የተራራጥኩኝ የሰራሁት አንድ ሳምንት ከምናምን አካባቢ ፈጅቶብኛል። በጣም ያምራል። እንግዲህ ለይን መገናኛን የተለየ ድምቀት ሰጥቷል ብያምናለሁ። እንደው እንዳንተ አሁን በዚህ ስራ ውስጥ በጣም ከብዶኛል የምትለው ነገር ችግር የሆነብህ ነገር ምንድነው? አንደኛ ችግር የሚሆነብኝ ነገር አይ ቲንክ ማቴሪያል ብዙ እንደዚህ አይነት ስራዎች ስለምሰራ ቀለም እንትን ማለት ቀለሞች መግዣ ምናምን ቸገራለሁ። ብዙ ጊዜ ሰፖርት የሚያደርግ ስለሌለ ማለት ነው። ሌላኛው አስል ደግሞ ህብረተሰቡም ብዙ ስላልተለመደ ያው ማስታወቂያ ይለጥፉበታል። እየሰራውኝ ሁላ የሚለጥፉ ሰዎች እዛ ያለውን አይቼ ነበር። ስዕሉ ላይ ብዙ ወረቀት የተላከለ የተለጠፈ ወረቀቶች አሉ። ያኛው ኦልሬዲ ተሸፍኗል በወረቀት። እውነት ነው። ብዙ ዋጋ ብዙ ድካም ተለፍቶባቸው የተሰሩ ናቸው እና ሰውም ቢያከብራቸው ደስ ይላል። እዛ ላይ ደግሞ የምንሰራውም ለህብረተሰብ ስለሆነ የሆነ ተከፍሎን ምናምን ስለማንሰራ ህብረተሰቡ እንዲወደው ነው። ጀስት የሞተ ግርግዳ እያየ ከመሄድ ህይወት እንደዚህ ካላር ያለው ነገር ያዩ። የአንድ ከተማ ስልጣኔ የሚለካው ከተማዋ ባላት የስነ ህንፃ ውበትና ልማት ወይንም ጽዳት ነው። እንግዲህ ጽዳት ስንል ደግሞ ከተማዋን የሚያስውቡ አንዳንድ ነገሮችን ይመለከታል። ከነዚህ መካከል እንግዲህ እስካሁን ስንመለከተው የነበረው የግድግዳ ላይ ስዕሎች ወይም ግራፊቲስ ናቸው። አሁን የምገኘው ደግሞ ሳር ቤት አካባቢ ላይ የተሳሉ የግድግዳ ስዕሎችን እየተዘዋወርኩ እየተመለከትኩኝ ነው። እንግዲህ በጣም የሚያምር ብዙ ትርጉምና ውበት ያለው ስዕል ሆኖ አግኝቼዋለሁ። እነዚህን ስዕሎች ከሳሉ ወጣቶች ጋር ደግሞ ቆይታ ማደርግ ነው የሚሆነው። አብራችሁን ቆዩ። አሁንም አርቲስት ነኝ፣ ስቱዲዮ አርቲስት ነኝ። በትርፍ ጊዜ ደግሞ
ስትሬት አርት ሰራለሁኝ ሌሎች ስራዎችንም ሰራለሁ እና ደስ የሚል ቫይብም አለው ኤክስፒሪንስ ማግኝቼበታለሁኝ ብዙም እየሰራሁኝ ነው ማልከ ግቢ መውጥቼ ኦልሞስት 2 አመት ማለት ነው እየሰራሁበት እሺ እንግዲህ አብዛኞቹ ሳለን ስለን በቃ ቤታቸው ተደብቀው የመስራት ነገር ያዘውትራሉ እነዚህ አይነት የግድግዳ ላይ ስዕሎች ደግሞ በአደባባይ የምትሰያቸው ፀሐዩ ምኑ ግርግሩ የምትሰያቸው ናቸውና አንቺ ከየትኛው ይመች ቻሌንጅ አለው እውነት ነው ፀሐዩም በጣም ከባድ ነው ስፔሻሊ ሴት ስትሆኚ ፀሐይ አለ ድካሙ አለ ወደ ላይ ስትወጪ ራሱ በሊፍት በመናምን ነው የምንሰራውና ትንሽ ቻሌንጅ አለው ግን ቻሌንጁ እንዳለ ሆኖ ሞር ደግሞ አርቱ ላይ ፍቅር ስላለ ሞር እሱ ይበልጥብኛል እስኪ አሁን እስል በጣም እያየ ነው ነበርና እንደ ትርጉሙ ምንድነው ምን አይነት መልእክት ማስተላለፍ ፈልገሽ ነው ይሄኛው እንዴት መሰለሽ የጣሊያን ካልቸር ነበር ያሰሩንና ዳንቴ የሚባል ሰውዬ የሱ የ7 አመት የሙት አመት ነበር ሲያከብሩ የነበሩት በሱ ዙሪያ ነበር እንድንሰራ እንትን ያደረጉን ግን እዚህ ጋር ተሽኮነ ፓተርኖች አሉ የሰውየው ልብስ ላይ የራሳችን የኢትዮጵያን ጣሊያን ከኢትዮጵያ ጋር ያላትን ቁርኝት ለመግለጽ ወይም ደግሞ የራሳችን የኢትዮጵያን አድ ለማድረግ ልብሱ ላይ ፓተርኖች ተጠቅመናል ሌላ ሳልሻቸው ሰዎች አሉ አሉ አዎ ለምሳሌ ከከተማ ውጪ አዋሳ ላይ ዲላ ላይ ሚውራል ሰርቻለሁ እዚህ አዲስ አበባ ውስጥም ሬስቶራንት ሰርተናል ሺፍታ ሬስቶራንት ቻኖሊ ሰርተናል ብዙ ቦታ ላይ አብረን በህብረት ሰርተናል ጁሊየት እባላለሁ ሰልፍ ታውት አርቲስት እና ሚውራሊስት ነኝ ስትሪት አርት ከመጀመሪያው ማመጣጡ ሪቤሊየኖች ሰዎች የራሳቸውን እንትኖች የፖለቲካል ሚሽን ይሁን የአክቲቪስት ሚሽን ይሁን የራሳቸውን ፊሊንጎች በመግለጽ ስትሪት አርት ሜዳ ላይ በሚገኙ ግርግዳዎች ላይ የተለያዩ እንትኖች ላይ ይሰራሉ ከዛ በኋላ ግን እንደ አርትም አይታይም ነበር አይታወቅም ነበረ ደን እያደገ በጣም ብዙ ተላላቅ አርቲስቶች አሉ ግራፊቲ አርቲስቶች ሚረር አርቲስቶች እንደ ወርልድ የስትሪት አርት እውቀቱና ተግባሮቱ በጣም ገና ነው በሰውም ዘንድ በተለያዩ ተቋማት ዘንድ አይታወቅም ስትሪት አርት ሲባል አሁን አዲስ ስትሪት አርት ስፔሲፊክሊ እየሰራን ያለ ነው ይሄ የስትሪት አርት ግራፊቲ እና ሚውራል የምንላቸውን የአርት ዘርፎች ለሰው ማስተዋወቅ ማላመድ እንዲሁም የተለያዩ ካልቸራል አሴት ያላቸውን ለከተማ ውበት የሚሰጡ ጥሩ መልእክት የሚያስተላልፉ የምንላቸውን ዲዛይኖች እና ሚውራሎች እየቀረጽን በከተማችን ውስጥ ውበትን እና መልእክትን ለማስተላለፍ ለመቅረጽም አርቲስቶችን ለማሳተፍ እየሰራ ያለ ኢንዱስትሪ ነው ለከተማችን ውበት እንዳላቸው ይታወቃል አሁን ወደዚህ አካባቢ ስትመጪ የሆነ የሚሰማሽ ስሜት አለ ከመልእክቱን ባሻገር እና እንደ ሰዎች ስለ እንደዚህ አይነት ጥበቦች ቢያውቁት ብለሽ የምትይው ነገር ምንድን ነው? ያ ስለ ሚውራል በአብዛኛው ስራ ላይ ያለን ቆመን እዚህ እየሰራን ያለን በጣም ብዙ አይነት አስተያየቶች ይመጣሉ ያልፋሉ ከስቴት ስቴት ከሱ በተጨማሪ ግን ኢንጀነራል እውቅናው የሚለው ተደራሽነቱ አሁን እያጎላ ነው የመጣው እንደዚህ ስራውን ሲታይ እንጂ ከስራ ውጪ ሲኖር አይታወቅም እና ይሄ የስትሪት ሚውራል በትምህርትም ደረጃ በፕሮጀክትም ደረጃ በተለያዩ ሚዲያዎችም እየተስፋፋ እና እንትን እያለ ለሰው እውቅና ቢኖር ጥሩ ነው አንድ ስዕል ትልቅ መልእክት ሊያስተላልፍ ይችላል አንድ ንግግር ስትናገሪ በአንዴ እዛ ሰዓት ላይ ብቻ የሆነ ስሜት ሰጥቶሽ ይሄዳል ስዕል ግን የሚቀመጥና የሚኖር ነገር ነው ሚውራል ያለ ነገር ነው እና ያ ለወደፊትም ለልጆችም ኢንስፓይሬሽን እየሆነ ይሄዳል ለትላልቅ ሰዎችም ሁሌ ያለ መልእክት ነው እያለፍሽ ስትሄጂ ስታዩ ስለሆነ ፖይንት ታነሻለሽ አይ በጣም የሚገርም ነው እንግዲህ እናንተን በርትታችሁ አዲስ አበባን እንግዲህ ደግሞ የበለጠ ልታሳብቧት ልናሳምናት እንፈልጋለን አዎ ስፔሶችን ብዙ አይደሉም ኢትዮጵያ ላይ እና አዲስ አበባ ላይ ያለው የስትሪት ሚውራል አንድም የሚገድባት ነገር ስፔስ ናቸው ብዙ እድገት አለ ብዙ ኮንስትራክሽን እና ዴቨሎፕመንት አለ ግን ለስትሪት ሚውራል የሚሆኑ ስፔሶች በጣም ጥቂት ናቸው እና እሱን ከወደፊት ትልቅ እንትን ለማድረግ አብረን
ተመልካቾቻችን እንግዲህ በከተማችን የተለያዩ ቦታዎች ላይ ያሉ የግድግዳ ስዕሎችን እየተዛዛርን ስናስቃኛችሁ ነበረ። በጣም የሚያምሩ ለከተማችን አዲስ የሆኑና ውበቷን የሚያፈኩ የግድግዳ ላይ ስዕሎችን ተመልክተናል። እንግዲህ በከተማችን ላይ ያሉ ጥቂትም ቢሆኑ ለስዕል ምቹ የሆኑ ግድግዳዎችን በመጠቀም በርካታ ወጣት አርቲስቶች ስራዎቻቸውን እያሳዩ ነው። በዚህም የተለያዩ ሀሳብና ቁም ነገሮችን እያስጨበጡ ነው። ነገር ግን ሰዓሊዎቹም እንደተናገሩት በእነዚህ አይነት ስዕሎች ላይ በተለያዩ አካባቢዎች ላይ ያየኋቸው እንደ ጉድለት የማነሳቸው ነገሮች አሉ። ወረቀት በላይ ይለጠፍባቸዋል፣ ሸራ ይዘረጋባቸዋል፣ ቆሻሻ ይደፋባቸዋል። እነዚህ ነገሮች አስተውለናል እና ማህበረሰቡ ጥንቃቄ እንዲያደርግላቸው የዛሬው መልእክቴ ነው። የዛሬው ፕሮግራማችን ይህን ይመስል ነበር። ከቀሬ የዘና ሀገሬ ፕሮግራሞች ጋር ጥሩ ጊዜ እንድታሳልፉ ጋብዛለሁኝ። መልካም ጊዜ።